በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለኩልክሙ አውደ ጥናት ዘግዕዝ በዛሬው በክፍል 30 ትምህርታችን ስለ አሥራው እንማራለን። ወደ ትምህርቱ ከመግባታችን በፊት ሁለት ማስታወቂያዎችን እነግራችኋለሁ። አንደኛው የሚቀጥለው ክፍል 31 ትምህርታችን የፈተና ጥያቄዎች የሚቀርቡበት ይሆናል። ክፍል 2 አጠቃላይ ፈተና ክፍል 31 ላይ ይሆናል ማለት ነው። ስለዚህ ፈተና ከክፍል 13 ጀምሮ እስከ ክፍል 30 ያሉትን ያጠቃልላል። 20 ጥያቄዎች ይኖሩታል። አምስቱ እውነት ሐሰት ሲሆኑ ቀሪዎቹ 15ቱ ደረቅ ጥያቄዎች ናቸው። የሁለት ሳምንት ጊዜ ስለሚሰጣችሁ ከዚህ በፊት ከተማርናቸው ከክፍል 13 እስከ 30 ያሉትን በማየት ተመልሳላችሁ ማለት ነው። እና በጣም መሰረታዊ የሆኑ ጥያቄዎች የተጠቃለሉበት ስለሆነ እንድትከታተሉ አደራላለሁ። ሁለተኛው ደግሞ የመዘመር ተሰጦ ያላችሁ የመዝሙር ግጥሞችን የምትፈልጉ ከሆነ በዚህ በአውደ ጥናት እናዘጋጃለን። ስለዚህ በዚህ በመታዩት የመገናኛ መንገድ ልታነጋግሩኝ ትችላላችሁ። አሁን ቀጥታ ወደ ትምህርቱ እንገባለን። ትምህርታችን ስለ አሥራው ነው። አሥራው ማለት ስሮች ማለት ነው። እንግዲህ ስር ማለት ደግሞ የአንድ ዛፍ የመጀመሪያ ክፍል ወይንም ዛፉን እንዲቆም የሚያደርገው ማለት ነው እንደምታውቁት። ስለዚህ አሥራው ማለት ስሮች ማለት ነው። ለአንድ ስሩ ይባላል ስር ማለት ነው። ስር ማለት ደግሞ መነሻ መጀመሪያ ማለት ነው። አሥራው የሚባሉት የእርባ ግስ ወይንም የዘር ግስ ሁሉ መነሻዎች ናቸው። እርባ ግስ ወይም ዘር ግስ የሚባለው የሚረባ ግስ ማለት ነው። ለምሳሌ ሆረ ሄደ ማለት ነው። የሐውር ይሁር ይሁር። አሁን ይህንን የመሰሉ ግሶች ሁሉ እርባ ግስ ወይንም ዘር ግስ ይባላሉ። ሌላው ነባር ግስ ይባላል። ነባር ግስ የሚባለው እንደዚህ የማይረባ ማለት ነው፣ የማይተነተን። ዘር ግሶች ሁሉ አሥራው ይኖሯቸዋል ማለት ነው። የአሥራው ቁጥር በቁጥር አራት ናቸው። እነዚህም ይ ት ን እና እ የሚባሉት ፊደሎች ናቸው ወይም ሆሄያት። እነዚህ ሆሄያት የግስ ባዕድ መነሻዎች ይባላሉ። ባዕድ ማለት በመሰረታዊው ግስ ውስጥ የማይገኝ ማለት ነው። እነዚህ አሥራው ከትንቢት አንቀጽ ጀምረው እስከ ትእዛዝ አንቀጽ የሚዘልቁ ናቸው። ከትንቢት አንቀጽ በላይ አይወጡም፣ ማለትም በሐላፊ አንቀጽ አይገኙም። ከትእዛዝ አንቀጽ ደግሞ አያልፉም። በንዑስ አንቀጽ፣ በሌሎችም ቅጽሎች ንዑሳን አገባቦች ሁሉ አይገኙም ማለት ነው። ለምሳሌ ቀደሰ የሚለውን ግስ ብንወስድ ቀደሰ የሚለው ግስ ወይንም አንቀጽ ሶስት ፊደሎች አሉት ወይም ሆሄያት አሉት ማለት ነው። እነዚህም ቀ፣ ደ እና ሰ። አሁን ይህንን
سنعرباو وينم سنقسو وينم سنتنتنو قدس يقدس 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 يمجمريو قدس يميلو حالافي انقصنو يقدس تنويت يبارال يقدس زندنو يقدس تزازنو سلازي አሥራው كتنويت اسكت ازاز بيتشا يميجنو ناتشو اهون لبادرو زيلاي سماتشو بايد منشا يبارالو አሥራው የግብር ስማቸው ነው መጀመሪያ ላይ ስለሚገኙ የግሱ ስር ወይም እንደ ስር ስለሚሆኑ አሥራው ይባላሉ ስሮች ማለት ነው ከግሱ ውስጥ ያልነበሩ ከውጭ የመጡ ስለሆኑ ደግሞ ባይድ ይባላሉ ለምንድን ነው ባይድ የተባሉት ለምሳሌ አሁን ቀደሰን አይተናል ቀደሰ ሶስት ፊደሎች አሉት ይያችኋለሁ ቀ ደና ሰ አሁን ከነዚህ ከቀዘሮች ከደ ከሰዘር ውጭ የሆነ ሆሄ በዚህ ግስ ውስጥ ሲገኝ ባይድ ፊደል ይባላል አሁን እንመልከት ቀደሰ ይቀድስ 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 አሁን በትንቢት በትእዛዝና በዘንድ ይ የሚል ፊደል ታያላችሁ የየዘር ይቀድስ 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 ይ የሚባል ወይም የ የሚባል ፊደል አልነበረም በሚረባ ጊዜ ግን ይ የሚለው ፊደል መጣ ማለት ነው ለዚህ ነው አሥራው የተባሉት ስለዚህ ይ የሚለው ፊደል በአንድ ወንድ ማለትም ቀደሰ አንድ ወንድ ነው ይቀድስ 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 በብዙ ወንዶች ቀደሱ ይቀድሱ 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 የግሱን የመጀመሪያ ፊደል ነው የምታዩት በትእዛዝ በዘንድና በትንቢት ወይም በትንቢት በዘንድና በትእዛዝ በብዙዎቹ ሴቶች በሐላፊ አንቀጽ ውስጥ ይገኛል ስለዚህ ይህ የሚለው ፊደል ይህ የሚለው ስሩ ወይም ስር ፊደል የሚገኘው ከ አሥሩ መራሃያን ውስጥ የሚገኘው በአንድ ወንድ በብዙ ወንዶችና በብዙ ሴቶች ውስጥ ይገኛል ማለት ነው። ት የሚለው ፊደል ደግሞ በአምስት አናቅጽ ይገኛል። እነዚህም በቅርብ ወንድ፣ በቅርብ ወንዶች፣ በቅርብ ሴትና በቅርብ ሴቶች ከዚያም በሩቋ በአንዷ ሴት ይገኛል። ለምሳሌ በቅርብ ወንድ ቅርብ ወንድ የሚባለው አንተ የሚለው ነው ሁለተኛ መደብ ማለት ነው አንተ ቀደስከ ትቀድስ ትቀድስ ቀድስ እዚህ ላይ አንድ የተለየ ነገር አለ በቅርብ ምን ጊዜም ለቅርቦቹ ትእዛዝ አንቀጽ ላይ ስሩ ወይም አሥራው አይገኙም ለምሳሌ አሁን እንደነገርኳችሁ ቀደስከ ትቀድስ ትቀድስ ቀድስ የመጨረሻው ትእዛዝ ላይ ት አይገባም ማለት ነው በብዙዎቹ ወንዶች ብዙ ወንዶች እናንተ የሚባሉት ናቸው ቀደስክሙ ትቀድሱ ትቀድሱ ቀድሱ በብዙዎቹ ሴቶች ደግሞ ቀደስክን ትቀድሳ ትቀድሳ ቀድሳ እንደገና በሩቋ ሴት በሶስተኛ መደብ አንዲት ሴት ላይ ቀደሰት ትቀድስ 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 እዚህ ላይ እንድትገነዘው የሚፈልገው ሁለተኛ መደቦች ላይ በብዙ በአንድም ሁለተኛ መደብ ላይ ትእዛዝ አንቀጽ ላይ ስሩ ወይም አሥራው አይገኙም ይሄም ማለት ቀደስከ ትቀድስ ትቀድስ ቀድስ የመጨረሻው ት የለውም ቀድስ ሌላም ግሶች ለምሳሌ እንበልና ሆርከ ተሃውር ትሁር ሁር ሰባይከ ትሰብህ ትሰብህ ሰብህ በዚህ አይነት መልኩ እና ን የሚሉት አሥራው ፊደላት ወይም ሆሄያት በአንደኛ መደብ እና አንሃ በመካከል በመጨረሻና በመጀመሪያ የሚገኙበት ግስ ላይ ነው የሚገኙት
ልብ አድርጉ እዚህ ላይ እ እና ን በአንደኛ መደብ አንቀጽ ይገባል በሁለት ማለትም በአነና በንህነ አነ ለሚለው አንድ ነጠላ ለወንድ ማለት ነው ለሴትም ለወንድም ንህነም ያው ለሴትም ለወንድም ለብዙ ስለዚህ ለምሳሌ ቀደስነ ንቀድስ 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 ስለዚህ ን አለች ማለት ነው ቀደስነ ንቀድስ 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 አነ ለሚለው ደግሞ ቀደስኩ እቀድስ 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 አስራው ማለት ስሮች ማለት ነው ለአንድ ስሩ ይሆናል አስራው የሚባሉት አራት ናቸው እነዚህም ይ ት ን እና እ ናቸው ይ በአንድ ወንድ በብዙ ወንዶች በብዙ ሴቶች ይገኛል ት ደግሞ በአምስት አናቅጽ በቅርብ ወንድ በቅርብ ወንዶች በቅርብ ሴት በቅርብ ሴቶችና በሩቁ አንዲት ሴት ይገኛል እና ን አነና ንህነ በሚለው ማለትም በአንደኛ መደብ ውስጥ ይገኛሉ ማለት ነው በሁለተኛ መደብ ላይ ትእዛዝ አንቀጽ ላይ አይገኙም ምናልባት ከበድ ሊላችሁ ይችላል አንደኛ በሚለው ብሎግ በሰፊው ተዘርዝሮ ተጽፏል በዚያ ላይ በደንብ ተመልከቱት እግዚአብሔር አምላክ ማስተዋሉን ያድለን